አባውራው አምስት ልጆቹን ከወለደችለት ሚስቱ ጋር በትልቁ ቤት አንደኛ ፎቅ ይኖራል። በምድር ቤቱ ደግሞ የደስደስ ያላት የ25 ዓመት ወጣት። በዚህ ቤት ውስጥ ቂምና ጥላቻ በቅልና ወሲብ ህብረት ፈጥሮ ይኖራል። ሁለት ሰዎች ደግሞ በጭካኔ ተገድለዋል። ሚስት ምንም የማውቀው ነገር የለም ስትል ትደመጣለች። ሰዎችን ማን ገደላቸው? ለምንስ ተገደሉ? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩ። ጸጥታ በሰፈነባት በአሜሪካ ሜሪላንድ አንድ መንደር ውስጥ አንድ ቤት ጸጥታና ሰላም ካጣ ሰንበት በት ብሏል። የዚህ ቤት ታሪክ ድራማ እንጂ እውነት አይመስልም። አሁን የድራማው የመጨረሻ ክፍል የተቃረበ ይመስላል። ሁለት ሰዎች ተገድለዋል። በዚህ መንደር ይህን መሰል ክስተት ደግሞ ያልተለመደ ነው። ሚስጥሩ የሚጀምረው ሚስት ለፖሊስ ደውላ ከልጆች ጋር ውጭ ቆይቼ ወደ ቤት ስመለስ የሕክምና ቀጠሮ የነበረው ባሌ ወድቆ ተመለከትኩት፣ አጠገቡ ደግሞ ሽጉጥ አለ፣ አይሰማም አይለማም ባለችበት ቅጽበት ነበር። ስልኩን ያነሳችው ኦፕሬተር ራሱን አጥፍቶ ይሆን ስትል ጠየቀቻት። ሚስት እንጃ አላውቅም ስትል ትደመጣለች። ፖሊስ ከስፍራው ሲደርስ ቤቱ ምስቅልቅል ብሎ ነበር። ሚስት አልተደናገጠችም፣ ፊቷ ላይም እንባ የለም። አንቶኒ መጋዘን በሚመስለው መኝታ ቤቱ አልጋ ላይ ወድቆ ይታያል። በተዘረጋው ቀኝ እጁ አጠገብ ደግሞ ሽጉጥ አለ። በእርግጥም ራሱን ያጠፋ ይመስላል ይላል በወቅቱ በስፍራው የነበረው ፖሊስ። ሚስት አን ባሏ አንቶኒ ጭንቀትና መደበት ውስጥ እንደነበር ትናገራለች። ፖሊስ ደግሞ በምርመራ እንዳረጋገጠው ከሆነ ባል አንቶኒ ከፍተኛ የወገብ ህመም ስለነበረበት ለረዥም ጊዜ ስራ አቁሞ ቤት ነበር የሚውለው። ፖሊስ ለምርመራ እንዲያግዘው በቤት ውስጥ የሚኖሩ ሰዎችን ስም ዝርዝር መመዝገብ ጀምሯል። ባልና ሚስት እንዲሁም አምስት ልጆቹን መዘገብ፣ አንድ ሰው ይቀራል ተባለ። ሳትመዘገብ የቀረችው በእንግድነት መጥታ የቤተሰቡ አባል የሆነችው የ25 ዓመቷ ጃኩሊን ናት። እሷ ደግሞ በምድር ቤቱ ትኖራለች። በምድር ቤቱ የምትኖረው ጃኩሊን አባወራውን አንቶኒን እንደ አባቷ ታየው እንደነበርና እሱም በቂ ፍቅርና እንክብካቤ ሰጣት እንደነበርም ይገምታል። አሁን የት ነው ያለችው ስትባል ከነጋ አላየኋትም የሚል ምላሽ ሚስት ሰጠች። የሟች ሚስት እንደምትናገረው ከሆነ ቀደም ብሎ በነበረው ምሽት ባሏ አንቶኒ ከወጣቷ ጃኩሊን ጋር በምድር ቤት ውስጥ ከረር ያለ ጸብ ውስጥ ገብቶ ነበር። ወደ መኝታ ቤቱ ሲመለስ በጣም ተናዶ ነበር። እኔንም ከመኝታ ቤት አስወጥቶ ልጆቼ ጋር እንዳድር አደረገኝ ትላለች ሚስት። ፖሊስ በእጅ ባትሪ ታግዞ ወደ ምድር ቤቱ ገባ። ሰው መኖሪያ ሳይሆን ስፍራው ሲኦል ይመስላል። ሙዚቃው እስካንቅሩ ተከፍቷል። በመሃል በወለሉ ላይ ደግሞ የከብት እርድ የተከናወነበት ይመስላል። የ25 ዓመቷ ጃኩሊን ተቆራርጣ ተገድላለች። 42 ጊዜ በቢላ ተወግታለች። ያገዳድሏ ሁኔታ ሲታይ ራሷን ለማትረፍ በብርቱ ታግላ እንደነበር ፖሊስ ይናገራል። የምድር ቤቱ በር እንደተቆለፈ ነው። ገዳዩ ከውስጥ ከአንደኛው ፎቅ የመጣ ሰው ሊሆን ይችላል። ፖሊስ አሁን እዚህ ቤት ምን እንደተፈጠረ ለማወቅ ተቸግሯል። ቤቱ ትርምስምሱ ስለወጣ ማስረጃ ለማሰባሰብ የሚደረገውን ጥረት አስቸጋሪ አድርጎታል። በዚህ መሃል ግን አንድ ወሳኝ ፍንጭ በድንገት ማግኘት ተቻለ። በሟች አንቶኒ የመኝታ ክፍል የቪዲዮ ካሴቶች በተደረደሩበት በመጽሐፍ ቅዱስ አጠገብ አንዲት ቀለሃ ተገኘች። የፎረንሲክ ባለሙያዎች ቀለሃዋ የአንቶኒን ግንባር የመታች ጥይት የነበረችበት መሆኗን አረጋገጡ። ነገር ግን ይቺ ቀለሃ ከአንቶኒ አጠገብ ከተገኘው ሽጉጥ ጋር አትመሳሰልም። ይህ ማለት አንቶኒ የተገደለው አጠገቡ በተገኘው ሽጉጥ አይደለም ማለት ነው። ጥረቱ አንቶኒ ራሱን ያጠፋ ለማስመሰል ነበር። ነገር ግን ታዲያ የአምስት ልጆችን አባት አንቶኒና ወጣቷን ጃኩሊንን ማን ገደላቸው? የዚህን የወንጀል ታሪክ ቋጥሮ ለመፍታት የሟችን ሚስት አንና የ13 ዓመት ልጇን ወደ ፖሊስ ጣቢያ ወስዷቸው። በእርግጥ በዛ ምሽት የሰሙት አጠራጣሪ ነገር ሊኖር ይችላል። ባሏ ተደጋጋሚ ጥቃት ያደርስባት እንደነበር ገልጻ ከሁለት ወራት በፊት ጭንቅላቷ ላይ ሽጉጥ ደግነው ከቤት ያስወጣበትን መንገድ አሁንም ድረስ እንደማትረሳውና እንዴት ብለሽ ለፖሊስ እናገራለሁ ብትይ ውርድ ከራሴ ብሏት እንደነበር ሚስት አንታስታውሳለች። ነገር ግን ለልጆቹ መልካም አባት ነበር፣ ልጆቹን ይንከባከባል፣ ይወዳቸዋል የሚል ምላሽም ሰጥታለች።
ሚስት አን ባንድ አጋጣሚ ባሏ ከወጣቷ ሴት ጋር ከመሳሳም ያለፈ ነገር ውስጥ ገብቶ ተመልክተዋለች። አንቶኒ ወጣቷ መጠጊያ የላትም በሚል ነበር ወደ ቤቷ ያመጣት እና በምድር ቤቱ እንድትኖር ያደረጋት። ሚስት አን እንደምትናገረው ከሆነ ባለቤቷ እሷን ጥሎ ብዙ ምሽቶችን ከወጣቷ ጋር በምድር ቤቱ አሳልፏል። በባለቤቷ ድርጊት የተበሳጨችው አን ለምን በኔ ላይ ስትለው፣ ከፈለግሽ አብረሽን መዝናናት ካልፈለግሽ ደግሞ ቤቱን ለቀሽ መሄድ ትችያለሽ የሚል ምላሽ እንደሰጣትም ታስታውሳለች። ከብዙ ጥያቄዎች በኋላ አን እጅ ላይ የባሩድ ምርመራ ተደረገ። የፖሊግራፍ ምርመራም እንዲሁ። አን ምርመራውን በፍጹም ፈቃደኝነት አከናወነች። በሌላኛው ክፍል ደግሞ የ13 ዓመት ልጇ ቃሏን እየሰጠች ነው። ታዳጊዋ በአባቷ ሞት ክፉኛ ተጎድታለች። ከፎቅም ራሷን ለመወርወር ሞክራ ነበር። ታዳጊዋ ፖሊስ በፍተሻ ያላገኘውን አንድ ማስረጃ እንደተመለከተችም እየተናገረች ነው። ወጣቷ ጃኩሊን በምትኖርበት የምድር ቤት የርግዝና ምርመራ የሚደረግበትን መሳሪያ እንደተመለከተች። ታዳጊዋ የአባቷ ምስጢረኛ ናት። አንድ ቀን አባቷና ወጣቷ ውሽማው ልጅ ስለመውለድ ሲነጋገሩም ሰምታ እንደነበር አልሸሸገች። ፖሊስ የወጣቷን የእጅ ስልክ ወስዶ የጽሑፍ መልእክት መላኪያውና መቀበያውን ተመለከተ። የግድያው ምስጢር እዚህ ስልክ ውስጥ ሊሆን ይችላል። የምርመራ ውጤቱ አሁን ደርሷል። የሚስት አን እጅ እና ልብሷ ላይ ባሩድ ተገኝቷል። ዜናው ለሚስት መልካም አይመስለው። የፖሊግራፍ ምርመራውንም ወድቃለች። ከባሏ አጠገብ የተገኘው ሽጉጥና የተገደለበት ጥይትም የተለያዩ መሆናቸውንም ለሚስት ተነግሯታል። ፖሊስ የሚስት ስልክ ላይ ባደረገው ፍተሻም አንድ የድምፅ ቅጅ አግኝቷል። ስልኩ የተደወለው ከ13 ዓመት ልጇ ሲሆን የ582 ሰከንድ ቆይታ ብቻ አድርገዋል። የልጇ ስልክ ላይ የተገኘው የጽሑፍ መልእክት ደግሞ አባቷና ምድር ቤት ውስጥ የምትገኘው ወጣት ቤተሰቡን ለመበተን ጫፍ መድረሳቸውን የሚያሳይ መልእክት ነው። እናም እነዚህን ሰዎች እንዴት እንገላግላቸው የሚል የግድያ እቅድም ነበር። የግድያውን እቅድ የሚፈጽምላቸው ማን ነው? መልሱ በጣም አስደንጋጭ ነው። ገዳዩ የ13 ዓመቷ ታዳጊ ፍቅረኛ የ18 ዓመቱ ገብርኤል ነው። ለወጣቱ ገብርኤል በፍቅረኛው በኩል አባቷና ምድር ቤት ውስጥ የምትኖረው ሴት አደገኛ እንደሆኑ በተደጋጋሚ እንዲሰማው ተደረገ። የገብርኤል ስሜት የማነሻሻ መንገድ እንደሆነም ፖሊስ ይናገራል። የ18 ዓመቱ ገብርኤል ከፍቅረኛው እናት ግድያውን መፈጸም ከቻለ ጥሩ ሽልማት እንደሚበረከትለትም ተነግሮታል። ሁለቱን ሰዎች በገደለ በማግስቱ የምድር ቤቱ ይጸዳና ከ13 ዓመቷ ፍቅረኛው ጋር በደስታ እንደሚኖር የፍቅረኛው እናት ለአን ስትነግረው ወጣቱ ገብርኤል ጉጉቱ ገደለው። ፖሊስ በምርመራው ወጣቱ አፍቃሪ ገብርኤል ለፍቅረኛው ሴቲቱን አርዳታለሁ፣ አባትሽን ደግሞ ገድለዋለሁ የሚል መልእክት ልኮላት እንደነበርም ማግኘት ቻሉ። በቁጥጥር ስር የዋለው ወጣቱ ገብርኤል ገና ፖሊሶችን ሲመለከት ነበር መናዘዝ የጀመረው። ግድያው በተፈጸመበት ምሽት ሁሉም እስከሚተኙ አጥር ስር አድፍጦ አመሸ። በሩ ክፍት ስለተተወለት ሰተት ብሎ ገባ። የፍቅረኛው እናት አን በኩሽናው ውስጥ ማረጃ ቢላዋ አዘጋጅታለታለች። ግድያውን ካከናወነ በኋላ ባሏ ጃኩሊንን ገድሎ ራሱን አጠፋ እንዲባል የባሏ እጅ ላይ የራሱን ሽጉጥ እንዲያስቀምጥ አደረገች። ወጣቱ መጀመሪያ ወደ ምድር ቤቱ አቅንቶ ጃኩሊንን 42 ጊዜ ወቅቶ ከገደላት በኋላ ነበር የአንቶኒ መኝታ ቤት በመሄድ በአንድ ጥይት የገደለው። እናትና ልጅ ምንም ሳይመስላቸው ጠዋት ከእንቅልፋቸው ተነሱ፣ ሻወር ወሰዱ፣ ቁርስ በሉ፣ ለባብሰው ወጡ። የገብርኤልን ኑዛዜ ተከትሎ ሦስቱም በቁጥጥር ስር እንዲውሉ ተደረገ። በግድያ ወንጀልም ክስ ተመሠረተባቸው። ሚስት አን የሠራሁት ወንጀል የለም ብላ ስትከራከር ብትቆይም እስር ቤት ሆና ለአንድ ሰው የደወለችው ስልክ ላይ የሁለቱ መገደል ለኔና ለልጆቼ ሰላም ይሰጠናል ብለን አስበን ነበር ስትል ተደመጠች። በመጨረሻም የ44 ዓመቷ የአምስት ልጆች እናት አን በ60 ዓመት እስራት እንድትቀጣ ውሳኔ ተላለፈባት። የ13 ዓመት ልጇ በወጣቶች የባህሪ ማረሚያ ለ8 ዓመት እንድትቆይና በ21 ዓመቷ እንድትለቀቅ ሲወሰን
የ18 ዓመቱ ፍቅረኛዋ ደግሞ በ60 ዓመት ስራት እንዲቀጣ ተወሰነ። የ18 ዓመቱ ገብርኤል ከእስር ቤት እንዲህ ሲል ደብዳቤ ጻፈ። ጀግና እንደመሆን አስቤ ነበር፣ ነገር ግን ጨካኝ መሆኔን ነው የተረዳሁት። በእኔ ምክንያት ብዙ ሰዎች ተጎድተዋል። የተጎጂ ቤተሰቦች አንድ ቀን ይቅርታ እንደሚያደርጉልኝና ከልብ ማዘኔን እንደሚረዱኝ አምናለሁ። በሚስት አን የተሳሳተ ስሌት 2 ሰዎች ሲገደሉ 3 ሰዎች እስር ቤት 4 ልጆች ደግሞ ያላሳዳጅ ቀርተዋል። ሰላም።